ነው። ስለዚህ ለወደፊቱ መቀጠል ያለበት የሀገርንና የራስን ጥቅም በማየት ነው። በአገልግሎታቸው የውጭ ሀገራትን ገንዘቦች በቀጥታ የማግኘት እድል ያላቸው ሆቴሎች፣ አስጎብኚዎች፣ የቱሪዝም ተቋማትና የሚጎበኙ ሃይማኖታዊ ስፍራዎችን የሚያስተዳድሩ ተቋማት ገንዘብ ምንዛሪያቸው ዝቅተኛ መሆኑን ባንኮቹ ገልጸዋል። የንግዱ ህብረተሰብ በተለያዩ ሰርቪስ ላይ ያላል፣ ሆቴል አለ፣ የአስጎብኚ ድርጅቶች አሉ፣ ብዙ የሚገኙ ገዳማት አሉ። ከእነዚህ አንጻር የማስተላልፈው ነገር እነዚህም አንድ የዶላር ምንጭ ናቸው። እንግዲህ ባህር ዳር የቱሪስት መዳረሻ ናት ብለን ካልነ ከዛ የሚመጣውን ነገር ሆቴሎቹም አስበውበት ይህንን የሚያገኙትን ምንዛሬ ወደዚህ ማምጣት ነበረባቸው። አንደኞች ምንጫችን ይሄ ነው። ስለዚህ ከዛ ጋር የነበረው ነገር ደካማ ነው። እነዚህ ተቋማት ለጥቁር ገበያው ምንጭ ባለመሆን ገንዘቡ ተጠቃሚ በሚያደርጋቸው ህጋዊ የገበያ ስርዓት ውስጥ እንዲገባ፣ ገንዘቦቹን በህጋዊ መንገድ እንዲመነዝሩ ጥሪ አቅርበዋል። ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሂል ፍሬው። የአዲስ አበባ ገቢዎች ባለስልጣን በሂሳብ መዝገብ አያያዝ ችግሮች ዙሪያ ከደረጃ ለና ሀሌታ ውሃ ግብር ከፋዮች ጋር ዛሬ ውይይት አካሂዷል። ውይይቱን የተከታተለው ሪፖርተራችን አስማረ ብርሃኑ መረጃ ሊሰጠን እዚህ ስቱዲዮ ይገኛል። አስማረ እንደምን ዋልክ? እንዴት ዋልክ ተስፋዬ? እስኪ እንግዲህ በችግሮቹ ዙሪያ ነው ከግብር ከፋዮቹ ጋር ውይይት ያካሄደው እና በውይይቱ ምን ምን ጉዳዮች ተነሱ? በጣም ጥሩ። እንግዲህ የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን በ2003 ዓመተ ምህረት ነው ከአዲስ አበባ ገቢዎችና ጉምሩክ ባለስልጣን ተረክቦ ባለስልጣን መስሪያ ቤቱን ማስተዳደር የጀመረውና ከዛ በኋላ የተለያዩ የማሻሻያ ስራዎችን እየሰራ ውጤታማነትን ለማምጣት በርካታ ስራዎችን እንደሰራ አቅርቦ ነበር። የሰው ኃይል ልማት ጋር በተያያዘ የተሰሩ ስራዎች ለውጤታማነቱ አንድ ሚስጥር እንደሆኑም ተነስቷል። የመረጃ ቴክኖሎጂ አጠቃቀም ጋር የተገልጋዩን አገልግሎት ትምህርትና ድጋፍ ከማሳደግ አንጻር የከተማውን ገቢ ከማሳደግ አንጻር በርካታ ስራዎች ተሰርቷል ብሏል ባለስልጣን መስሪያ ቤቱ። በዚህም በ2011 በጀት ዓመት 35 ቢሊዮን ብር ለመሰብሰብ ማቀዱን ጠቅሷል። የዛሬው ውይይት በዋናነት እንግዲህ ከሂሳብ መዝገብ አያያዝ ጋር በተያያዘ ከደረጃ ሀና ለግብር ከፋዮች ጋር የተደረገ ውይይት ነበረ። በዋናነት የባለስልጣን መስሪያ ቤቱ ችግሮች ምን ምንድን ናቸው፣ የግብር ከፋዩ ችግርስ ምን ምንድን ነው በሚል ላይ ነበር ነጥቦችን እያነሱ ባለስልጣን መስሪያ ቤቱ አስፈጻሚ አካላትና ግብር ከፋዩ ሲወያዩ ያሉት። ከባለስልጣን መስሪያ ቤቱ በዋናነት ሲነሱ የነበሩት ችግሮች የግብር ከፋዩን ሰነድ በወቅቱ አለመመለስ፣ ይህ ደግሞ ግብር ከፋዩ ላይ የሚፈጥረውን መጉላላት እያነሱ ሲወያዩ ነበር። ሌላው ደግሞ የቀን ገቢ ግምት ብቸኛ አማራጭ አድርጎ ይወስዳል ባለስልጣን መስሪያ ቤቱ። ይህም አንደኛው እንደ ድክመት የተነሳበትና ሊሻሻል የሚገባ የተባለ ነው። የግብር ከፋዩን ግንዛቤ ለማሻሻል የሚሰራው ስራ ከፍተኛ ቢሆንም ነገር ግን አጥጋቢ አይደለም። እስካሁንም ድረስ በግብር ከፋዩ ላይ የግንዛቤ እጥረት አለና እዚህ ላይም ባለስልጣን መስሪያ ቤቱ ገና ብዙ ስራዎችን መስራት አለበት የሚል ነገር ተነስቷል። በርካታ ነገሮች ተነስተዋል በባለስልጣን መስሪያ ቤቱ በኩል ያሉ ችግሮች የሚል በግብር ከፋዩ በኩልም የተነሱ ችግሮች በጣም በርካታ ነበሩ። የደረጃ ሀ ግብር ከፋይ ሆኖ የሂሳብ መዝገብ አልያዝኩም የሚል ነገር ለአስፈጻሚ አካላቱ የመመለስ ነገር አለ። ከዚህም ባለፍ የደረጃ ሀ ግብር ከፋይ ሆኖ በሂሳብ መዝገብ ሳይሆን በቀን ግምት ይገመትልኝ የሚል ጥያቄ የሚያቀርቡ ሁሉ እንዳሉና ከዚህ ጋር ከሂሳብ መዝገብ አያያዝ ጋር ተይዞ ከፍተኛ የሆነ የግንዛቤ ችግር እንዳለ ተነስቷል። ሌላው የደረጃ ሀ ሆኖ ሳለ የሚያቀርበው የሂሳብ መዝገብ ሪፖርት ግን ከላይ ያነሰ ሆኖ የሚገኝበት ሁኔታም እንዳለ፣ ይህ እንግዲህ የግብር ከፋዩ ችግር እንደሆነ የተነሳበት ሂደት ነው ያለው። መጨረሻ ላይ ይህንን ውይይት ሲመሩ ከነበሩት የባለስልጣን መስሪያ ቤቱ ኃላፊዎች መካከል ሺሰማ ገብረስላሴ አዲስ አበባ ከተማ ገቢዎች ባለስልጣን ዋና ዳይሬክተር ነበሩና ምን መደረግ አለበት በሚለው ላይ የመፍትሄ ሀሳቦችን በትክክል ሲያስቀምጡ ነበረ። በዋናነት ከግብር ከፋዩ ምንድን ነው የሚጠበቀው? የባለስልጣን መስሪያ ቤቱ ችግሮች እንዳሉ ሆነው ግብር ከፋዩ ግን
ሙያተኞቻችን ሄደው የሚሰጡትን ትምህርትና ስልጠና በአግባቡ መከታተልና ለመተግበር ዝግጁ መሆን አለባቸው። ምክንያቱም እነዚህ አለመግባባቶቻችንና የሌባና የፖሊስ ጨዋታ እስካሁን ድረስ የሚጫወተው ግብር ከፋዩና አስፈጻሚ አካሉ ከፍተኛ ገቢን እያሳጠንና የሀገሪቱን ኢኮኖሚ እየጎዳ ነው የሚገኘው። ስለዚህ በደንብ ተናበን መስራት ይኖርብናል። የሚሰጡ ትምህርትና ስልጠናዎችንም በአግባቡ በመተግበር በመቀበል ዝግጁ በመሆን ገቢውን ለማሳደግ ግብር ከፋዩ ተግቶ ሊሰራ ይገባል የሚል ነገር አስቀምጠዋል። በዋናነት እንግዲህ በምሽት የቢዝነስ ዘገባችን ደግሞ ሰፋ ያለ ዘገባ ይዘን የሚቀርብ ይሆን። አመሰግናለሁ። አመሰግናለሁ ተስፋ። ባንኮች የሚጠበቅባቸውን ፈጣን የገንዘብ መክፈያ ማሽኖች ወይም ኤቲኤም ላይ የመረጃ መረብ መዝባሪዎች ጥቃት ለመሰንዘር መዘጋጀታቸውን የአሜሪካው የፌዴራል ምርመራ ቢሮ አስጠነቀቀ። መርማሪዎቹ የኤቲኤም ካሻውት በሚል መጠሪያ በመላው ዓለም የተቀነባበረ ወንጀል ሊፈጽሙ በዝግጅት ላይ መሆናቸውን ቢሮው ደርሼበታለሁ ብሏል። መንታፊዎቹን ከፈጣን የገንዘብ መዝረፊያ ማሽኖች የባንክ ወይም የክፍያ ካርድ መረጃ ቋት ሰብረው በመግባት መረጃን ሊወስዱ እንደሚችሉም ተገልጿል። የሚወስዱት መረጃን በመጠቀም ፈጣን የገንዘብ መክፈያ የቁጥጥር ስርዓት የማባዣ ማሽኖች የሚከፍሉትን ከፍተኛ የገንዘብ መጠን ወሰን እንዲፋጠን ያደርጋሉ። ይህ ደግሞ በአንድ ጊዜ ከአንድ ማሽን በርከት ያለ ገንዘብ እንዲወጣ ያስችላለን ብሏል። የፌዴራል ቢሮ መስሪያ ቤቱ እንዳስጠነቀቀው የመረጃ መረብ ሰርሳሪዎቹ በዓለም ላይ ከሚገኙ የተለያዩ ባንኮች በጥቂት ደቂቃዎች ውስጥ በሚሊዮን የሚቆጠር ገንዘብ ሊዘረፍ ስለሚችል ጥንቃቄ ሊደረግ ይገባል ብሏል። እንደ ፎክስ ኒውስ ዘገባ መረጃ በርባሪዎቹ እንደ አውሮፓውያን አቆጣጠር በ2009 በፈጸሙት ተመሳሳይ የዘረፋ ወንጀል በአንድ ጊዜ $9 ሚሊዮን ከኤቲኤም ማሽኖች ዘርፈዋል።